እና ልክ ዩኒቨርሲቲ ገባ ስለንትን ፕሮፌሰር አለማየሁ ኃይሌ በቤተሰብ በጋብቻ እንገናኝና ነበርና ስለንትን ነገሩኝ ስለ ስታቲስቲክስ ትምህርት እና የኢንጂነሪንግ እና ስታቲስቲክስ ትምህርትን ሳይ ከኔ ጋር ኢኮኖሚክስና ስታቲስቲክስ ብዙ ይገናኛሉ ብዙ ሜጀር እና ማይነር ናቸው በተዘዋዋሪ ስለዚህ ከሰው ጋር የተገናኘ ስለሆነ ብዙ ጊዜ እኔ ስታቲስቲክስ እንደ ህዝብ ቆጠራ ብቻ አርግ ነበር ማስበው ግን አይደለም ብዙ ነገሮችን የአናሊሲስ የሚሰራ የሳይንስ ቁልፍ መሆኑን ያወቁት እዛ ነው ስለዚህ እሱን ትምህርት ብማር ብዙ ለህይወት ይጠቅማል በብዙ ፊልድ በሁሉም ፊልዶች ውስጥ የስታቲስቲክስ ትምህርት ያስፈልጋል በኢኮኖሚክስም ያስፈልጋል በአገርን ለመምራት የስታቲስቲክስ እውቀት ያስፈልጋል ለቢዝነሱ ያስፈልጋል የሳይንስ መድኃኒቶችን ለመፍጠር ስታቲስቲክስ እውቀት ያስፈልጋል ለብዙ ስለም ባንክ ውስጥ አሁን የስታቲስቲክስ እውቀት ሰፊ ሚና አለው ስለዚህ ስታቲስቲክስን መማር በቃ ከኔ አብሶ ቁጥር ስለምወድ ስታቲስቲክስ ማርጨ ነው የተማርኩት እንደ ተመረቅ የተመደብክ የዛን ጊዜ የሥራ ችግር የለም እንደ ተመደብክ ሁለት እድል አገኘው በቤተሰብም በዛን ጊዜ መንግስት ነበር የሚመደበው እና የተመደብኩት እንትን ነው የንግድ ባንክ ማን ነው ብሔራዊ ባንክ ብሔራዊ ባንክ ይወስድና ለሁሉም ባንኮች ያከፋፍላል ስለዚህ ከብሔራዊ ባንክ ተመደብኩኝና ልማት ባንክ ሊልኩኝ ነበር ልማት ባንክ መደቡኝ በኋላ ምን አልኩኝ ብዙ ጊዜ እኔ አጣራለሁ ልክ እንትን ስል እስቲ ብሔራዊ ባንክ የሚሰራውን ንግድ ባንክ የሚሰራውን ልማት ባንክ የሚሰራውን የዛን ጊዜ ደግሞ ኮንስትራክሽን ባንክም ነበር አራት ባንኮች ነበሩ ዋናዎቹ ስለዚህ አሁን የንግድ የብሔራዊ ባንክን ከአብሶ ከስታቲስቲክስ እና ከተማርኩት ስታቲስቲክስ እና ከኢኮኖሚክስ ጋር ይገናኛል ስለዚህ አጠቃላይ የሀገሪቷን ፕላን እቅዶችን ሁሉ የሚያወጣው ብሔራዊ ባንክ ነው ገንዘብ የሚያትመው የሚያሰራጨው የውጭ ምንዛሬን የሚከታተለው ብዙ እያንዳንዱ ሀገሪቷ ውስጥ የሚገባው የሚወጣው ሁሉ በብሔራዊ ባንክ ነው የሚሰራው ገንዘቡ ላይ ራሱ የሚፈርሙት የብሔራዊ ባንክ ገዢ ናቸው ስለዚህ ብሔራዊ ባንክ ነው በቃ መንፈስ የተቀበለው ልክ ብሔራዊ ባንክ ሲመደብ በዛ ደግሞ በቤተሰብ ደግሞ አየር መንገድ እድል አገኘው አየር መንገድም ከፈለክ እዛ መለወጥ ይቻላል የሚል እና ትዝ የሚለኝ ሁለቱም ቦታ መግባት እየቻልኩ የአየር መንገዱ ያው በመቶ ብር ደሞዝ ይበልጣል በዚህ ላይ ደግሞ አየር መንገድ በደርግ ጊዜ መግባት ማለት በየአመቱ የውጭ ጉዞ አለው ብዙ ቤኔፊት አለው ሰው አየር መንገድ መግባት ማለት እንደ ትልቅ ነገር ነው የሚያየው ግን እኔ የብሔራዊ ባንክን ጥቅም እና አሰራሩን ስለተጠየቅኩ በቃ ብሔራዊ ባንክ ከህይወቴ ጋር የሚሄድ አይነት ነው ብሔራዊ